እጄ ሆይ ልብህን ስጠኝ ይላል። እግር ስጣል አለ፣ እጅ ስጣል አለ። አስቀድሞ ገንዘብንም አልጠየቅም ወገኖቼ። የህይወት መውጫ፣ የእቅድ መውጫ፣ የተግባር መውጫ፣ የሰውነታችንን ዋነኛውን ክፍል ልባችንን እግዚአብሔር ጠየቀ ወገኖቼ። ምክንያቱም የሰው ልጅ ልቡ ከተገዛ ሁለንተናው ለእግዚአብሔር ይገዛል። በጥንቱ ጊዜ ነገስታቱ አስቀድመው መናገሻን ከተማን እኮ ነው መውረር መቆጣጠር የሚፈልጉት። ምክንያቱም መናገሻን ከተማ ከያዙ ዳርዳር ያሉት ከተማዎች ይገብራሉ። እኛም ልባችን ለእግዚአብሔር ከተማረከ ሌላው የሰውነታችን ክፍል ለእርሱ ይማረካል። ሆኖች አዎ ሰነፍ በልቡ አምላክ ይለምጣል። ዛሬ መዝሙረ ዳዊት መዝሙር 52ን መነሻ አድርገን እግዚአብሔርን ህልውና ማመን፣ እግዚአብሔር አለ ብሎ ማመን ጥቅሙ ምን እንደሆነ ወደ 10 ነጥቦች ለማየት የምንሞክረው። የመጀመሪያው ምንድን ነው? እግዚአብሔር አለ ብሎ ማመን፣ ህልውናውን ማመን ጥቅሙ ምንድን ነው ካልም በዋጋ እንድንኖር ያደርገናል ወገኖች። ክፍሉ እንደዛ ነው የሚለው፣ ሰነፍ በልቡ አምላክ የለም ይላል። ካለ በኋላ ምንድን ነው የሚለው? ረከሱ። አያችሁ፣ መርከስ ምንድን ነው? መርከስ ዋጋን ማጣት ነው። በገበያ መካከል ይሄ ዕቃ እኮ ጥንቡን ጣለ ሲባል ትሰማላችሁ፣ ከዋጋ በታቸው ሲባል ትሰማላችሁ ወገኖች። ሰውም በእግዚአብሔር ህልውና ካላመነ ዋጋውን ያውቃል። ምክንያቱም ዋጋችን ማን ስለሆነ? እግዚአብሔር ስለሆነ፣ ክብራችን እሱ ስለሆነ ወገኖች። አታስታውሱም? አብርሃምን ምንድን ነው ያለ? አብርሃም ወይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው አያችሁ። ስለዚህ የአብርሃም ዋጋው ማን ነው ማለት ነው? እግዚአብሔር ነው። አንድን ዕቃ ከፍም ዝቅም የሚያደርገው ምን ይመስላችኋል? በላዩ ላይ የተለጠፈበት ዋጋ ነው። እግዚአብሔር ዋጋችን ከሆነ እንከብራለን፣ ከፍ እንላለን። እግዚአብሔር ግን ዋጋችን ካልሆነ ወገኖች እንዋረዳለን። ያለ ንግግር ችሎታ፣ ያለ መልክ፣ ያለ ቁመና እንዲያው በባዶ በባዶ የምንፈለግበት የምንወደድበት ምስኪር ምን ይመስላችኋል? እግዚአብሔር ዋጋችን ከሆነ። ዛሬ የሰው ልጅ እግዚአብሔርን አምላኬ ማለት እያቃተው ዝንጀሮን ሀያቴ እያለ ነው። ዝንጀሮዎች ይህንን ቃል ቢናገሩ ክብራቸው፣ እኛ ግን ይህንን የምንል ከሆነ ውርደታችን ነው ወገኖች። አዎ ዛሬ ክብር ከሰው ልጅ እየራቀ የካህኑ ሚስት አመጣ ስትወልድ ልጇን ምንድን ያለች? መጽሐፈ ሳሙኤል ላይ ኢካቦድ ብሏል መሰረል። ክብር ከእስራኤል ለቀቀ ማለት ነው ወገኖች። ዛሬም የእግዚአብሔር ክብር ከሰው ልጅ እየለቀቀ ዋጋን ማጣት ይኸው ነው ወገኖች። አዎ ስለዚህ ክብር ይመለስ፣ የሀገር ክብር ይመለስ፣ የሃይማኖት አባቶች ክብር ይመለስ፣ የመምህራን ክብር ይመለስ፣ የወላጆች ክብር ይመለስ፣ የትዳር ክብር፣ የልጆች ክብር ይመለስ ወገኖች። ክብራችንን እንድናጣ ያደረገን እግዚአብሔር የለሽነት ነው። ዛሬ በየትኛውም ሃይማኖት የማይደረገው በእኛ ሲደረግና የሃይማኖት አባቶች ሲሰደቡ፣ በእስልምናም ሂዱ፣ በሂንዱይዝሙ፣ በቡዲዝሙ፣ በሌላውም ሃይማኖት ከሄዳችሁ የሃይማኖት መሪዎች ይከበራሉ። እኛ ጋር ግን ስትመጡ ቆባውን ቀብሮ የሚሳደቡት ወገኖች፣ ይሄ ምን ይመስላችኋል? እግዚአብሔር የለሽነት የወለደው እንዴ! አባት በአደባባይ ይታማሉ። የሥጋ አባታችሁን ታማላችሁ? አባቴ ሰካራም ነው፣ ዝሙተኛ ነው ብላችሁ። ታዲያ መንፈሳዊ አባቶቻችንን ለማማት እንዴት ደፈርን ወገኖች? ችግር የለም እያልኩ አይደለም፣ ሊኖር ይችላል። ግን በራችንን ዘግተን እንፍታው። ሰድቦ ለሰዳቤ፣ ነቅፎ ለነቃፊ ለምን አሳልፍ እንሰጣለን? ይሄ እግዚአብሔር የለሽነት የሚወለው። ወላጆች ክብር እያጡ ነው። በቤት ውስጥ ዝም በሉ ይባላሉ፣ በልጆቻቸው ቀጭን ትዕዛዝ ይመራሉ። መሪው ተመሪ ሆኗል፣ ተመሪው ደግሞ መሪ ሆኗል ወገኖች። ይሄ ምን ያመጣው ይመስላችኋል? እግዚአብሔር የለሽነት ያመጣው። መምህራንም የህይወትን መንገድ ያሳዩ፣ መልካሙን መንገድ እንድንመርጥ ያደረጉን መምህራንም እየተሰደቡ ነው ወገኖች። እንኳን ከእግዚአብሔር ጋር ያገናኙን መምህራን ይቅርና የፒያሳ መንገድ በዚህ፣ የአራት ኪሎ መንገድ በዚህ፣ የቦሌ መንገድ በዚህ ብለው አቅጣጫ የመሩን ሰዎች እኮ ውለታቸው አይፈስ ወገኖች። ስለዚህ ክብር ይመለስ፣ ክብር ይመለስ። አዎ
ይሄ የሚወልደው ምንድነው ካለ እግዚአብሔር ይመስገን። ሁለተኛው ከጉስቁልና ያድናል ቃሉ የሚለው ቁጥር 1 ላይ ረከሱ ካለ በኋላ በበደላቸውም ጎሰቆሉ ይላል። እግዚአብሔር የለም ብሎ ማመን ትልቅ በደል። ይሄ በደል ደግሞ ከሰውነት ተራ ያወጣል፣ ጎስቋላ እንድንሆን ያደርገናል። ወገኖች ያው ዛሬ ብዙዎች እግዚአብሔር የለም ብለው ክደው ግን አልተመቻቸው፣ በሱስ ደንዝዘዋል፣ በጫቱ በሲጋራው ተጎሳቁለዋል። ወገኖች ስለዚህ ጤናን እንኳን ለመጠበቅ ወገኖች በእግዚአብሔር ሕልውና ማመን ይኖርብናል። አንዲት ጸሐፊ ስትጠየቅ ሲጋራ የሚያጨስ ሰው መንግሥተ ሰማያት ይገባል ወይ ተብላ ተጠየቀች። ከዛ ሊገባ ይችላል አለች፣ ግን ቢገባም ቶሎ ይገባል አለች። ያለ እድሜው ያለ ጊዜው ይሞታል ማለቷ ነው ወገኖች። አያችሁ፣ ያለ እድሜያችን እንኳን እንዳንሞት ያደርገናል በእግዚአብሔር ሕልውና ማመን ወገኖች። ስለዚህ ልናምን ይገባል። ሕልውና እግዚአብሔር ለነፍስ ብቻ የሚያስፈልግ እንዳይመስላችሁ፣ እግዚአብሔር ለዘላለማዊ ሕይወት ብቻ የሚያስፈልግ እንዳይመስላችሁ፣ ለጤና ያስፈልጋል። ብዙ በሽታዎቻችንን ደግሞ ካያችሁ ከባህሪያችን ጋር የሚገናኙ ናቸው። ጨጓራው፣ ደም ግፊቱ፣ ስኳሩ፣ ደም ብዛቱ ከባህሪያችን ጋር የሚያያዙ ናቸው። እግዚአብሔር የለም ስንል የገዛ ተፈጥሯችን እንኳን ያስቸግረናል። ይሄ ተፈጥሯችን ራሱ ያምጽብናል ወገኖች። ፍጥረታት በቃሉ ተደግፈው እንደሚኖሩ እኮ የእግዚአብሔር ቃል ይናገራል። እግዚአብሔር ስለደገፈን ነው እንጂ ጨጓራና ጉበት ቦታቸውን ቢለዋወጡ ያን የማወቁ አለማወቅ ይሆናል፣ ጤንነቱ እብደት ይሆናል ወገኖች። ስለዚህ ለጤና እንኳን ማን ያስፈልጋል ማለት ነው? እግዚአብሔር ያስፈልጋል። እሱ ማስተዋሉን ይስጠን በእውነት። ያም ብቻም አይደለም፣ የእግዚአብሔርን ሕልውና ማመን ለበጎ ስራ ለመልካም ስራ ያተጋል። እግዚአብሔር የለሾች ሊጨነቁ ይችላሉ፣ ግን የሚጨነቁት እጃቸው ደም እንዳያፈስ ሰው እንዳይገድሉ ሊጨነቁ ይችላሉ። ክርስቲያኖች የእግዚአብሔር ልጆች ግን የሚጨነቁት የተራበን ለማጉረስ፣ የታረዘን ለማልበስ፣ የተጠማን ለማጠጣት ለመልካም ስራ ይጨነቃሉ ወገኖች። የክርስትናው ብልጫው ይሄው ነው። ክርስትና መከልከል ብቻ አይደለም፣ ከዝሙት መራቅ፣ ከባዕድ አምልኮት መራቅ፣ ክፉ ከሚባለው ነገር ብቻ መራቅ አይደለም። ይህንን አሕዛብም ያደርጉታል፣ እግዚአብሔር የለሾችም ያደርጉታል ወገኖች። የክርስትናው ብልጫ ግን ከመልካም ስራ ጋር መተባበር። ሲዘፍን የነበረ አንደበት ግድ መዘመር አለበት። ሲሰርቅ የነበረ እጅ መመጽወት አለበት። ሰው ሲገድል የነበረ ማንነት ሰው ማዳን አለበት። ፍላጎታችንን በፍላጎት መተካት አለበት። የዓለምን ፍቅር በእግዚአብሔር ፍቅር፣ ክፉን ስራ በመልካሙ ስራ መተካት አለብን። ይሄ ክርስትናው ብልጫ ነው ወገኖች። እግዚአብሔር በስራ የሚደሰት ጌታ ነው። ጌታችን ኢየሱስ ክርስቶስም ወደዚች ምድር ሲመጣ ቃል ብቻ አላወረሰን፣ ሕይወትንም ስራንም ጽድቅንም አሳይቶናል ወገኖች። ስለዚህ ክርስትና ቃል ብቻ አይደለም። ክርስትና ቃል ብቻ ከሆነ ይደርቃል። ክርስትና አፈ ንጉሥ ብቻ መሆንም አይደለም ወገኖች፣ በተግባር መኖር ያስፈልጋል። እግዚአብሔር የለሾች ከክፉ ነገር ይርቃሉ፣ ለመልካም ስራ ግን ቸልተኞች ናቸው። ምክንያቱም መልካም ስራ ቢሰሩ የመልካም ነገር ዋጋ ከፋይ እግዚአብሔር አለ ብለው አያምኑ፣ ስለማያምኑ ነው። በእግዚአብሔር ሕልውና የሚያምኑ ግን ክፉ ነገር ቢሰሩ ክፉ ነገር ለሰሩበት የሚቀጣቸው አምላክ እንዳለ ያምናል። መልካም ስራ ደግሞ ቢሰሩ ለመልካምነታቸው ዋጋ የሚሰጥ እግዚአብሔር እንዳለ ያምናል። ስለዚህ በበጎ ስራ በመልካም ስራ ይገለጣል። ይቺ ዓለም የመዝራትና የማጨድ ድንጋጌ ያለባት ዓለም ነች ወገኖች። ሁሉም የዘራውን ያጭዳል። ሰው ሁሉ የዘራውን ያጭዳል ሲባል ሰምታችሁ ታውቃላችሁ መቼ። ይህንም በክፉ ነገር ብቻ ነው የምንተረጉሙ፣ ግን ለመልካሙም ይተረጉማል። ሰው መልካም ከዘራ መልካሙን ፍሬ ያጭዳል ወገኖች። ሰው ሁሉ የመንገዱን ፍሬ ነው የሚበላው ተብሎ ተጽፏል። ሕይወት የምርጫ ጉዳይ ነው። ኑሯችንን ከባድም ቀላልም የሚያደርገው የምርጫ ጉዳይ ነው። ስለዚህ መልካሙን መርጠን ከመልካም ስራ ጋር እንድንተባበር መድኃኔዓለም ኢየሱስ ክርስቶስ ሁላችንን ይርዳናል። በእግዚአብሔር ሕልውና
የሚያምኑ ሰዎች በበጎ ስራ የሚገለጡ ናቸው። እዛ ነው መዝሙረ ዳዊት መዝሙር 52 ቁጥር 3 ላይ ክፍሉ ምን ይላል? ሁሉ በደሉ፣ አብረውም ረከሱ፣ አንድስ እንኳን በጎ ነገርን የሚያደርግ የለም። አያችሁ፣ እግዚአብሔር የለም ብለን የምናምን ከሆነ በጎ ስራ ለመስራት አቅም አይኖረንም፣ ፍላጎት አይኖረንም ወገኖች። ስለዚህ ለበጎ ስራ የሚያስርበን ምንድን ነው ካለን በእግዚአብሔር ህልውና ማመን ነው። ያም ብቻም አይደለም፣ አሁን ማስተዋልን ያበዛል። ማስተዋል ክፍሉ እንዲህ ነው የሚለው፣ የሚያስተውል ነው የሚለው ቁጥር 2 ላይ።